ሱስ ሞተልኝ እንደዚህ ብለን እንላለን ግን አማናቅ አማናቅበት ጊዜ ያለ ና እሱን እግዚአብሔር እንግዲህ በመስቀን ላይ የተሰራውን ስራ ብሎ በተወሰነ ደረጃ አስተምሮናል ዛሬ ግን ትንሽ ከዛ ወጣ ያለ ነው የምናየው እኛ ደግሞ ምንድን ነው ምላሻችን ምክንያቱም እንደዛ ተወደናል እንደዛ ዋጋ ተከፍሎልናል ከኔስ የሚጠበቀው ድርሻ ምንድን ነው አያቸ አንዳንዴ በጣም እግዚአብሔር ለኔ እንዲያረጋ አረግ እንላለን እንጂ እኔስ ምንድን የሚጠበቀብኝ የሚለውን ብዙ ጊዜ እናስበው መጽሐፍ ቅዱስ ግን እንደ ልጆች እግዚአብሔርን የምትከተሉ ሁኑ ብሎ ይላል በተለይ በኤፌሶ ራፍ አምስት ቁጥር አንድ ላይ እንግዲህ እንደ ልጆች እግዚአብሔርን የምትከተሉ ሁኑ ክርስቶስ ደግሞ እንደወደዳችሁ ራሱን መባና መስዋዕት አድርጎ እንዳቀረበ እንዲሁ በፍቅር ተመላለሱ ብሎ ይላል እንደተወደዱ ልጆች ይላል አባታችሁ በጣም ሲወዳችሁ አባታችሁ በጣም ለናንተ ልዩ ፍቅር ሲያሳይ እናንተ ደግሞ ምላሽ ሊኖራችሁ ይገባል ነው የሚለው አደለ የተወደደ ልጅ እንደው አመፀኛ መሆን የለበትም ዛሬ እንግዲህ የምናገርበት ርዕስ ታዲያ ምንድን ነው ብላችሁ ከጠየቃችሁ የአመፀኛና የታዛዥ ልጆች የኑሮ ውጤት በሚል ነው የአመፀኛና የታዛዥ ልጆች የኑሮ ውጤት በሚል ነው የምናገረው በአንድ ቤተሰብ መካከል በቤተ ክርስቲያንም መካከል እንደዚህ አለ በቤተሰብ መካከል ሁሉ ልጅ በቃ መልካም ላይሆን ይችላል አንዳንድ አመፀኛ ልጅ በቤተሰብ መካከል ሊፈጠር ይችላል እንዳውም አንድ ወንድም አንድ የምንጠይቋል ጠይቋል ቸርች ላይ በቤተሰብ መካከል አንድ ልጅ አይጠፋም አለ አንድ ልጅ አመፀኛ አይጠፋም እስቲ በቤተሰባችሁ መካከል አመፀኛ የነበራችሁ እጃችሁን አውጠዋል። ሁሉም ዝም አሉ ለነገሩ አውቄ ነው የጠየኩት እንጂ ሁላችሁም ማመፀኛ እንደነበራችሁ አቃለዋል እግዚአብሔር የመረጠው አመፀኛውን ነው ብሎ ማለት ነው ገባችሁ አደለ ነው በእግዚአብሔር ቤት ግን ልጆች ነን ቅድም እንዳለ ሁላችንም የተወደድን ልጆች ነን ያልተወደደ ልጅ የለም አሜን ግን እኛ ደግሞ አመፀኛ ልጅ ሆነን የመቀጠል ወይም ታዛዥ ልጅ ሆነን የመቀጠል መብት እንዳለን ይናገራል ቅድም ያነበብኩት ክፍል ላይ ይሄንን ይናገራል አንደኛ ጴጥሮስ ምራፍ አንድ ቁጥር 13 እና 14 ማለት ነው ስለዚህ የልቦናችሁ ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ብሎ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ይላል እንደሚታዘዙ ልጆች ይላል እንግዲህ ቅድም እንዳልኩት ታዛዥ ልጅ አለ ደግሞ አመጸኛ ልጅ አለ መጽሐፍ ቅዱስ ለሁለቱም ይናገራል ልጆች ናቸው ግን ታዛጅና አመፀኛ ኤፌሶ ምዕራፍ 5 ቁጥር 6 ላይ እንደዚህ የሚል ቃል ደግሞ አለ ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ ይላል በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣል ይላል እንዲሁ ቆላሲያስ 3 6 ላይ ደግሞ በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል ይላል በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣል ይላል እና ኮንስኩዌንስ አለው ነው የሚለን ውጤት አለው ነው የሚለን አመፀኛ ሆኖ መኖር ይቻላሉ ይቻላል እንደፈለጉ መውጣት መግባት ይቻላል ይቻላል ግን ውጤት እንዳለው እየታሰበ ታዛዥ ልጆች ሲኮን ደግሞ ውጤት አለው አዎ ይህንን ነው ዛሬ የምናየው ምንድን ነው ታዲያ ታዛዥ ልጅ አመፀኛስ ልጅ ማለት መጽሐፍ ቅዱስ ምንድን የሚለው ስለዚህ የሚለውን እናያለን እንግዲህ የመታዘዝ ፍጹም ምሳሌነት ብለን የምንለው ጌታ ነው ሃሌሉያ ጌታ ኢየሱስ በምድር ላይ መጥቶ ያሳየን አንድ ትልቅ ነገር ምንድን ብላችሁ ብትጠይቁኝ ታዛዥነት ፍጹም የሆነ ፐርፌክት የሆነ ታዛዥነት በጌታ ኢየሱስ ህይወት ውስጥ ታይቷል ይህን ደግሞ ለምንድን ያደረገው ብለን ስንል በጣም የገረመኝ ው በመጽሐፍ ቅዱስ በብሉይ ኪዳን ህግ አለ አደለም በአዲስ ኪዳንም ትእዛዝ አለ ምንድን ነው ልዩነቱ ብላችሁ አስባችሁ ታውቃላችሁ የብሉይ ኪዳን ህግና የአዲስ ኪዳን ትእዛዝ ው የብሉይ ኪዳን ህግ ነው ካደረክ አድርግ ካላደረክ ብሎ በቃ ውጤቱን እዛው እዛው የሚያሳይ ነው እንዳ እንዳው ምንድ ነው ምሳሌ የሚሰጠው ይሄ በቀጭን ገመድ ላይ የመሄድ ያክል ከባድ እንደነበር ነው ኃጢአትን እየገለጠ ህግ እንዴት አስቸጋሪ እንደሆነ ኢየሱስ በመምጣቱ እንዳም ከህግ ስራ ሁሉ ዋጀን ነው የሚለው አይደል ህግ በጣም አድገኛ እንደነበረ ያሳያል በአዲስ ኪዳን ግን የተሰጠን ኢንስትራክሽን ነው መመሪያ ነው አሜን በል የሚደረገውም እንደዛኛው በቃ ውልፊት ትልና ወዮልህ አይነት ሳይሆን ከፍቅር የመነጨ ሃሌሉያ እግዚአብሔርን ለማክበር ካለ ልብ የተነሳ ነው የምንታዘዘው ይህንን በመጽሐፍ ቅዱስ ውስጥ የምናይ ይሆናል በተለይ ቅድም እንደነገርኳችሁ ጌታ ኢየሱስ ዮሐንስ 1431 ላይ እንዲሚል ቃል ይናገራል ዮሐንስ ወንጌል ምዕራፍ 14 ቁጥር 31 ነገር ግን አብን እንድወድ አለም ሊያውቅ አብም እንዳዘዘኝ እንዲሁ አደርጋለሁ ይላል አብን እንደምወድ አለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ ይላል ከፍቅሬ ነው አባቴን ስለምወድ ነው ይህን ማድረገው ይላል ስለ ትንሽ ብንነጋገር መታዘዝ የሚለው ቃል አንድ ዲክሽነሪ ምን ብሎ ነው የሚያስቀምጠው የባይብል ዲክሽነሪ ነው ከእግዚአብሔር የሰሙትን እንደተናገረው ማድረግ ነው እንደተናገረው ማድረግ ነው መታዘዝ ማለት ከአንድ ኦቶሪቲ ስር ወይም ከአንድ ስልጣን ስር ተገዝቶ ለዛ ለሚሰጠው መመሪያ እውቀቱ ኖረ ግንዛቤው ኖረ አመንክበት ስለተረዳው አልተረዳው ምንም የሚለው አይሰራም ለዛ ኦቶሪቲ መገዛት ነው ብዙ ጊዜ ሰዎች መታዘዝ የሚለውን ሚስአንደርስታንድ ያደርጋሉ እነሱ እስኪገባቸው ድረስ መጠበቅ ይፈልጋሉ እንዴ አልገባኝም እና እንዴ ነው የምታዘዘው ብለው ያስባሉ ይሄ ግን በእግዚአብሔር መንግስት ውስጥ አይሰራም እግዚአብሔር እስከነገረህ ድረስ ዋጋ ያስከፍላል ሊያስከፍል ይችላል ፔይን ይኖሯል ሊኖረው ይችላል ግን እግዚአብሔር እስካዘዘህ ድረስ የመታዘዝ ኃላፊነትና ግዴታ ነው በቃ ይሄንን አማኝ ማወቅ አለበት ነገሩ ለኔ እስከተመቸ ከንፈርቴን እስከጠበቀልኝ ይሄ እኔ እውቀት ነው አይሰራም እግዚአብሔር እስከተደሰተ ድረስ ነው ይሄው ጌታ ኢየሱስ ያለውን አሁን ቅድሜ ያነበብኩላችሁ ለዚህ ጥሩ ምሳሌ ነው አባቴን ስለምወደው እታዘዘዋለ አለ ሮሜ አምስት 19 ላይም እንዲህ የሚል ሮሜ ምዕራፍ አምስት ቁጥር 19 ምን ይላል በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ በአንዱ ሰው መታዘዝ ምክንያት ብዙዎች ጻድቃን ይሆናሉ ይላል ይህም ስለ ክርስቶስ ነው የሚያወረው በአንዱ ሰው በአዳም ምክንያት ሰዎች ኃጢአተኛ ሆነው እንደተጣሉ በአንዱ በክርስቶስ ደግሞ ብዙዎች በመታዘዙ ምክንያት ይላል ምንድን የታዘዘው ብለን ስንጠይቀው የፊልጵስዎስ ጸሐፊ ጳውሎስ ምዕራፍ ሁለት ቁጥር ስምንት ላይ እንዲህ ብሎ ይነግረናል ለመስቀል ሞት እንኳን የታዘዘ ሆነ ይላል አየ መስቀል ሞት ፔንፉል ነው ባለፈም ሳምንት ስንነጋገር ነበር ደስ የሚያሰኝ ነገር አይደለም ነገር ግን አሁን ስለ ኢየሱስ ደስታና ደስ ስለ መሰኘትና ስለ አለመሰኘት አይደለም እንዳውም ይላቸዋል በዛ በጌት ሰማኒ በአትክልት ቦታ የደም ላብ አይደለ እንደ ደም ነጠብጣብ ላሙ በምድር ላይ ፈሰሰ ይላል ተጨነቀ ይላል እና ብትወድስ ይህንን መራራ ጽዋ ከኔ ውሰደው ነገር ግን ፈቃድ ይሆናል ይላል በእያንዳንድ ጊዜ መታዘዝን ስታስብ ያንተን ምቾት ይጠብቃል ማለት አይደለም እግዚአብሔር እስከወደደው ድረስ በዛ መንገድ ላይ ጨክኖ ለመሄድ ዝግጁ መሆን ማለት ነው አንዳንድ የመታዘዛችን ከሌሎች ሰዎች ጋር እንኳን ሊያጋጨን ይችላል ማኅበራዊ ኑሯችንን ሊያበላሽ ይችላል ግን እግዚአብሔር እስካለ ድረስ ዋጋ ሊያስከፍል ይችላል አዎ ትልልቅ ነገርህን ሊያስጥልህ ይችላል አዎ እግዚአብሔር ብሏል ወይ ነው ጥያቄው እሱ ካለ አማራጭ የለም። ለዚህም በጣም ጥሩ ምሳሌ የሚሆንን የሐዋርያ ስራ 5 29 ከ ነው የሐዋርያ ስራ ምዕራፍ 5 ቁጥር 28 ከፍ ብሎ ሐዋርያትን ያዟቸውና ይላል ይሄ ሸንጎ ፍርድ ቤቱ እንዲገርፉ አዘዘ ጀርባቸውን በደም አርጎ ገርፈው ከዛሬ ጀምሮ በዚህ ስም እንዳትናገሩ ብለው ለቀቋቸው ይላል እንደገና ሲሰብኩ አገኘዋቸው ሚገርማችሁ ከዛ የያዟቸውና በዚህ ስም እንዳትናገሩ አላዘዝናችሁም ወይ አሏቸው ትእዛዝ ከዚህ ሸንጎ ትእዛዝ ከዚህ ኮርት አልወጣም ወይ እንዳትናገሩ የሚል ህግ ትጥሳላችሁ ወይ ሲባሉ እንዲህ አሉ ቁጥር 29 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል አሉ ይላል አሜን ትላለ ወይ አንዳንዴ ልታልፍ ትችላል ቦርደሩ ልታልፈው ትችላለ የሰራዊት ጌታ እግዚአብሔር እስከነገረህ ድረስ የምድርን ህግሉ ልትጥስ ትችላለ ዋጋ ትከፍላለህ ወይ በድንብ አድርገህ ሐዋርያት ከፍለዋል ነቢያት ከፍለዋል ስለ ራሳቸው እንዳይኖሩ ሆነው የሆኑት አመቻምቻው እኮ ከሰው ጋር መኖር ይችሉ ነበር ነገር ግን አምላካችንን አስከብረን እስከ መጨረሻው እንሄዳለን ብለው ነው ታዲያ በቅርብ አንድ ምስክርነት አየው ብሪያን ዋሽ ዋልሽ የሚባል አንድ አሜሪካዊ ታዋቂ ዘፋኝ ነው እና ፀጉሩን ድሬድ ያደረገ ነው ይሄ ታቱ በታቱ የሆነ በቃ እና ስታዩት ራሱ የሆነ የሚያስፈራ ይነሰዋላለን ወደ አጋንንት ይመረዋል ሳይሆን በቀዘ አጋንንት ራሱ አካል አርጎ የሚንቀሳቀስ የሚመስል ሰው አለ አንዳንድ ሰው አይደል እንደዛ አይታችሁ እና እንደዛ ነው በቃ የተቆጣጠረው እንደሆነ ያስታወቃል እና ምንድ ነው ጠዋት መጠጥ ነው ከሰዓት ድራግ ነው ማታከፍ በተለያዩ ሴቶች ጋር መሆን በቃ ላይፉ ይሄ ነው የተበላሸ ላይፍ ነው ያለው እና አንድ ቀን አለ ሌሊት ጠጥቶ ሰክሮ ድራጉን ሀይ ሆኖ ዝም ብዬ መንገድ ላይ ሲሄድ አንድ ሰው መጣና አቀፈኛል እና ቀጥ ብሎ ወደ ቸርች አስገባው እስኮ ከዚህ ምድር ወጥቶ የሚሄድ ሰው ከዛ አቅፎት ቀጥ ብሎ ቸርች ያስገባው ፎርሳሚዲዝን እዛ ነበሩ እንግዲህ አዳር የሚጸሉ ይሁን ተጸለየለት ኢሚዲየትሊ አለ ስነቃ ሽታው ጠፋብኝ አለ የሆነ በደማቸው ውስጥ አለመና ባል ነገር መጠጡ ጠፋብኝ የድራጉ ነገር ሁሉ ነገር ተቀ ሌላ ሰው እንኳን ከዛ ሰዎች ሲያገኙ ሌላ ሰው ነኝ እና ስለ ኢየሱስ መናገር ጀመረ በሲኤንኤን ነው ኢንተርቪው ተደረገው እና ለመሆኑ ያያቀፈ ሰው ማን ታዲያ ሲሉት ኢየሱስ ነው አለ ሃሌሉያ ጌታ ነው አለ ከዛ በኋላ ተደንቀው ነው የሚጠይቁት የሚገርማቸው ይሄ ሰው ከተወሰነ ጊዜ በኋላ ውቅር ባይብል መቅረብ ጀመረ ገና ብዙ አቅም ስለ ባይብል ምንም ከዛ ተደወለለት እና አሁን የሀያ ሚሊየን ዳላር የምንፈራረመው ውል አለ አሉት እና ና አሉት ምንድ ሲባል በሙዚቃው ስንት ነው ሀያ ሚሊየን ዳላር ነው እሺ ጸል ያለው አላቸው እሱ ኮ ብዙ የሚያቀሩ ነገር አለ ግን ተቀይሯል በአንድ ከዛ ባይብሉ ምን ጋኑ እግዚአብሔር እንዲናገረኝ መከፍተዋልኩና ለዝብዬ ስገልጠው እነሱም ሁሉን ትተው ተከተሉት የሚል ቃል አነብብኳል ሁሉን ትተው ተከተሉት ይላል ኦኬ አልኩ ወደ ወደ አልፈልግም አልኳቸዋለ እንዴት በቃ ካንስል አርግ ያለው የለውበትም ምን ሲሉት ሁሉን ትተው የተከተሉት እኔም ሁሉን ትተ ተከተል ብሎኛል ሃሌሉያ አንዳንዴት ታዘዛለሁ ካል ሀያ ሚሊዮን ዳላር ንስል ልታደርግ ትችላል እግዚአብሔር ፕሮግራሙን ባንተ ላይ እስካየ ድረስ እንዲህ አይነት ጭካኔ እግዚአብሔር ይፈልጋል ቃልህን ለመጠበቅ ተጋው ይለ ዳዊት አልዘገየውም ላል ይሄን የተወሳኝ ነገር መሰለ አንዳንድ ሰዎች ለመታዘዝ ይፈልጋሉ ግን ሉ ፖን እዳደረጓሉ ላሻግረው ይሉ ሌላ ቀን ይላሉነው መጽሐፍ ቅዱስ እስከገባህ ድረስ እስካመንክበት ድረስ እስካወክ ድረስ ኢሚዲትሊ አክሽን መውሰድ ለምን የነገርህ አመላክህ ከሆነ በፍጥነት መታዘዝህን እግዚአብሔር ይፈልገዋል ማዘግየትህ ለሰይጣን በር ይከፍታል ማዘግየትህ ለስጋ በር ይከፍታል ነገሩን እንዳታደርገው የተለያየ ተንኮል ጠላት ሊጠቀም ይችላል እሺ ታዲያ በመታዘዝ ውስጥ ማወቅ ያለብን ነገሮች ምንድን ናቸው ይህንን ነው ዛሬ ነጥቦችም እነግራችሁ በመታዘዝ ውስጥ ምንድንነው ማወቅ ያለብኝ ምን ሊወቅ ለዩነቱስ ነው ታዲያ መታዘዜ ምን ጥቅም ያመጣልኛል የሚሉትን አንዳንድ ነገሮች በመታዘዝ ውስጥ ማወቅ ያለብንን ነገሮች እነግራችኋሉ። አንደኛ ለጌታ ያለንን ፍቅር መግለጫ ነው መታዘዝ ማለት ለማ ለጌታ ያለንን ፍቅር መግለጫ ነው በደንብ እንድትሰሙ ፈልጋለሁ አንደኛ ዮሐንስ ምዕራፍ አምስት ቁጥር ሁለት እንደዚህ ይላል አንደኛ ዮሐንስ ምዕራፍ አምስት ቁጥር ሁለት እግዚአብሔርን ስንወድ ትእዛዙትንም ስናደርግ የእግዚአብሔር ልጆች እንድንወድ በዚህ እናውቃለን ትእዛዚቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም ከእግዚአብሔር የተወለደ ሁሉ አለምን ያሸንፋልና ይላል ዓለምን የሚያሸንፈው እምነታችን ነው ይላል እግዚአብሔርን ስንወድ ትእዛዛቱን ስናደርግ የእግዚአብሔር ልጆች እንድንወድ በዚህ እናውቃለን ይላል ምንድን ነው የሚለው እግዚአብሔር መውደዳችንን አንዱ የምንገልጸው በመታዘዛችን ነው ይላል አየ ፍቅር ዝም ብሎ ባዶ ነገር አይደለም አደለ ፍቅር አለው የሚሰጥበት ፍቅር እግር አለው የሚሄድበት ፍቅር አለው የሚሰማበት አለ የሚባለው ፍቅር አለኝ አንድ ሰው ሲል ዝም ብሎ በአየር ላይ መሆን የለበት ፕሩፍ ማድረግ አለበት ያንን ፍቅር እንዳለው ማረጋገጫ መስጠት መቻል አለበት አንድ ጊዜ ትምህርት ቤት ላይ ተጠየቀ አሉ እንደዚህ ባይብል ኮሌጅ እያስተማራቸው ዩ ስፔል ብሎ ጠየቀ አስተማሪ ከዛ አንዱ ተማሪ ነው አወጣ እሺ ቲይኤም ላብን እንዴት ነው ስፔ ምታደርጉ ሲባል ታይም ነው አለ ጊዜ መስጠት ነው አንድን ነገር እንደወደድ እርግጠኛ የምትሆነው አብረሀው ስታሳልፍ ነው አብረው ጊዜህን ያለህን ስታካፍለው ነው በእርግጥ ተወደዋል የሚባለው እንጂ ሜዳ ላይ አየር ላይ እወዳለው ሂድና እሳት ሙቅ አይደለ ዛሬ ያቆብ እንዳለው እንደሱ ፍቅር የለም ነው የሚለው ስለዚህ እግዚአብሔርን ወዳሉ ካልሽ እግዚአብሔርን ወዳሉ ካልክ በምን ይገለጥ ብለን ስንጠይቀው አንተ የምትገልጥበት የራስህ መንገል ሊኖር ይችላል እሱን ተው መጽሐፍ ቅዱስ የሚነግርልን ንገር እንደምትወደኝ ማረጋገጥ ከፈለክ ትእዛዜን ጠብቅ እኔ የምነግር ነገር ላይ ስራ ካንተ ስሜት ካንተ ከምፈርት ካንተ አካባቢህ ካለ ነገርን ከምትጠብቅበት ነገር ይልቅ ለእኔ ቅድሚያ ስጠኝ ያን ጊዜ እንደምትወደኝ ያረጋግጣለሁ ሃሌሉያ ብዙ ጊዜ የሚጠቀሰው ጥቅስ ከዚህ ጋር ጎሎ ጎል ዮሐንስ 14:15 ያለው ነው አጭር ቃል ግን ብዙ ነገር ያላት ብትወዱኝ ትዛዜን ጠብቁ የሚል ይሄን ኢየሱስ ነው እንደምትወዱኝ ማረጋገጥ ከፈለጋችሁ ሌላ ታሪክ ውስጥ አትግቡዋል እኔ የነገርኳቸውን ቃል ቤንድ ናይት አሰላስሉት ደግሞ እሱ ፕራክቲስ ለማ ለመኖር ተነሱ ጠዋትና ማታ እግዚአብሔር ይሄን አላለም እግዚአብሔር ይሄን ብሏል ብላችሁ ኑሩ ነው የሚለው ሃሌሉያ አማኝ ህይወቱ በዚህ መልክ መገለጥ አለበት ብቻም ብዙ ጊዜ የምናነሳው ነገር አለ አሁን እኛ ትእዛዛቶቹን የምንጠብቀው እንደ የህግ ስራ ለመፈጸም አይደለም አደለ ይሄ ሁሌ የምንለው ነው ነገር ግን የገባንበት ህይወት አሜን በል የገባንበት የገባንበት አሁን ይሄ ነው በቃ ስድናቂው ነገር አንድ አማኝ በአድርግና ባታድርግ ተይዞ መውጣት መግባት የለበትም የገባንበትን ህይወት ነው ማወቅ ያለበት አሁን የተካፈልነው ህይወት ይላል አይደል ከመለኮቱ ባህሪ ተካፋዮች በተስፋው ቃል እንድትሆኑ አላለም ያ ጴጥሮስ ከመለኮቱ ባህሪ ሲልህ እሱ ጋር የሚታየው ነገር አንተም ጋር የንጸባረቅ እኮ ነው የሚለው ፍቅር ሰላም ደስታ በጎነት እምነት የዋህነት ራስ መግዛት ምናምን ተብሎ የሚታዩ ፍሬዎች እኮ ከአመላክህ የተቀዱ ናቸው ስለዚህ አሁን አንተ ዳግም ከተወለድክ አዲስ ፍጥረት ከሆንክ ይሄንን ለመኖር አደለም የምትቸገረው ሌላውን መኖር ነው የምትቸገረው አለማዊነቱን መኖር ነው የምትቸገረው እንጂ ይሄኛው የአንተ የህይወት ፓርት ነው የተካፈልከው ነው እስቲ አሜን ትላለው ኢየሱስ ስለዚህ ዛሬ እግዚአብሔር የሚነግራችሁ ይሄን ነው በፍቅር ለእግዚአብሔር በእውነት ፍቅር አለኝ ካላችሁ ይሄን ነገር ሳረግ እግዚአብሔር ደስ ይለዋል ወይስ አይለውም ነው እንጂ እኔን ደስ ይለኛል አይለኝም አይደለም አማኝ ማለት ያለበት ማለት ነው ያው ስለ ፍቅር ስናነሳ ብዙ ጊዜ በአማኞች መካከል የሚታየው ፍቅር በቃል ነው አይደል መግለጥ የምንፈልገው በቃል ነው ግን ከዛ ይልቅ ተግባር ነው የሚፈልገው ለዚህ ጥሩ ምሳሌ የሚሆነ መምስል እናት አንድ እናት አንድ እናት ለልጆቿ ፍቅር እንዳላት ሰው አይቶ አያቅም ይጠየቃል እናት አሁን ሄዳ ልጆችሽን ትወጃለች ትባላለች ብዙ ጊዜ አትባልም ግንስ እንደምትወድ ሰፈሩ ሁሉ አይመሰክርም እወዳለሁ ልጆች ን ሰወድ ምናም ብላ ነው አደድም ላይፏታይቶ ነው በጠዋት ተነስታ እንቅልፏን ቢ ብሎ እንትን እንቅልፏን ትታ ልጆች የረፈደባቸው ብላ ቁርስ አዘጋጅታ ልብሳቸውን አጥባ የሆነ የምታደረገው ነገር ያ ምንድን ነው የሚያሳየው ፍቅርን ነው የሚገልጥ እያንዳንዴ እኮ ብዙ ማብራሪያ አይፈልግም ተግባርሮ ሃሌሉያ ራሱ ሲገለጥ ይታያል ሰዎች ናቸው መመስከር ያለባቸው እከሊት ለእግዚአብሔር ፍቅር አላት ወይም እከል ያለው ብለው ሰዎች ሊናገሩ ይገባል ይሄ በተለይ ማቴዎስ 5 43 ላይ በአለማውያን ዘንድ በጣም ተቀባይነት የሌለው አንድ ጥቅስ አለ ማቴዎስ 5 43 ምን ይላል ባልንጀራህን ውደድ ጣላተንም ጥላ እንደተባለ ሰምታችኋል እኔ ግን ላችኋለሁ በሰማያት ላላባታችሁ ልጆች ተሆኑ ዘንድ ጠላቶቻችሁ ውደዱ የሚረግሟችሁ መርቁ የሚጣሏችሁንም መልካም አድርጉ ለሚያሳድዷችሁ ጸልዩ ይላል እዚ ጋ አንድ ቁልፍ ነገር ተነግሯል ው ጠላትህ ውደድ የሚለው ቃል ዝም ብሎ ካየኸው በስጋ የሚሆን ነገር አይደለም አይደለም እንደውም አንድ ሰው ምን ብሏል ዋት አለ እኔ በአንድ ጣራ ስር ተሚስቴ ጋ በሰላም መኖር አቅቶኛል የኔን መኖር የማይፈልግ ሊገለኝ የሚፈልገው ሰውየነ ውደድ የምትለኝ አለ ዓለማዊ ከሆነ ልክ ነው ግን ታዲያ ጠላቶቻችሁ ውደዱ ሲል ምንድን ነው ብለን ስንጠይቀው ለሰማይ አባታችሁ ልጆች ተሆኑ ዘንድ የሚል ምን ማለት መሰለ ይሄ ሼር ያረከው አባትህ ጠላትን መውደድ የሚችል አቅም በአንተ ውስጥ አስቀምጠዋል አሜን ትላላችሁ እየተጠላ እየተገፋ አልፈልግም እየተባለ ወዳለው እንድትል የሚያስችል አቅም ጨምሮባሃል አሁን የብዙዎቻችን ችግር ምንድን ነው ጋር እንማከራል እንዴ አምሮ የስጠይቀው የጠላህን ሰው እንዴት ነው ልወዶ የምችለው ብለን መንፈሳዊ ውስጣችን ያለውን አቅም በአይምሮችን ስናዳፈነው ስናዳክመው ይታያል እግዚአብሔር ግን ከጠየቀን ያ ጋር ስላለ ነው ኢየሱስ የተባረከ ይሁን ስለዚህ ዛሬ ጌታ የሚነግረን በፍቅር ለጌታ ፍቅር አለን ብለን ስንል መገለጫው ይሄ እንደሆነ ይነግረናል ኢየሱስ የተባረከ ይሁን ሁለተኛ ሁለተኛው ነጥብ በመታዘዛችን ምክንያት በውስጡ በረከት አለ መታዘዝ ከጀርባው በረከት አለው። አሜን ይባላል ይሄ ፕሪንሲፕል ነው ባይ ዘ ዌይ በቃ መሬት ነው ብሉይ አዲስ ኪዳ ምን ባል ነገር የለውም። አንድ አማኝ ከታዘዘ በረከት ቤቱ ይመጣል የማይታዘዝ ከሆነ በረከት ቤቱን አይጎበኘውም ወይም ከእግዚአብሔር የሆነ በረከት አያገኘውም። በተለይ ዘፍጥረት 22 18 ላይ ለአብርሃም እግዚአብሔር የተናገረው ቃል ዘፍጥረት 22 በጣም ከባዱ የፈተና ምራፍ ነው እንደምታቁጡ አብርሃምን ልጅን ሰዋ ብሎ እግዚአብሔር የጠየቀበት ነው እና ይሄ የመጨረሻ እንደው ከባድ ከሚባሉ ፈተናዎች ውስጥ የሚጠቀስ ነው አይደል በስተርጅናው ያገኘው ልጁ ከብዙ ድካም በኋላ በቃ እግዚአብሔርን ተስፋ ያደረገበት አይኑን የጣለበት በጣም ብዙ በብዙ ነገር ውስጥ ያለፈው መጥቶ እግዚአብሔር አንድ ሌሊት ድንገት ሰዋዋል እንደ በግ እረደዋል ይሄ የመጨረሻ ከባር አብርሃም ግን ከማንም ሳይማከር በሌሊት ተነስቶ ሎሌዎቹን ይዞ አዮቹን ይዞ ጉዞ ጀመረ ምንድነው ሊሰዋው እንዴት ያለ አቅም ነው ባክ እንዴት ያለ እግዚአብሔርን ማወቅ ነው ልክ እዛ ወስዶት ግን ሲያጋድመው እንደምታቁት ታሪኩን እግዚአብሔር እንዲያለው እጅግን ከብላቴኑ ላይ አንሳ አለው እዛ ጋ የተያዘ በጋለ በሱ ቦታ ያንን አለውና አሁን ቅድም የሰጠኋችሁ ቁጥር ላይ ግን እግዚአብሔር አንድ አስደናቂ ነገር ቁጥር 18 ላይ እንዲ ይላል የምድር አሕዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና አለው ይላል ታዘኸኛልና በረከት በአንተ ብቻ አደለም በዘር ውስጥ የሚቀጥል በረከት አደርጋለሁ አለው ይላል መታዘዝ ያስባርካል ወገኖቼ አንዳንድ ጊዜ አንዳንድ ሰዎች ው ብዙዎቻችን አማኞች ማለት ይቻላል ብዙዎቻችን በረከታችን በእጃችን የምንይዝበት ጊዜ አለ ታውቃላችሁ ይህን በጣም እግዚአብሔር አንድ ነገር አርጉ ይለንና አንዳንዴ አእምሯችንን አማክረን ጥልን እንዳልሰማ ሆነ የምናልፍ በጊዜ አለ በራሳችን ላይ በረከት ነው የዘጋል ሁሌም ማስታውሰው አንድ አገልጋይ አገር ቤት አብረን የምናገለግል አንዴ አገል ብዙ ጊዜ እንግዲህ ክፍያ ምናምንም አነስተኛ ነው እንዳአሁን ጊዜ አይደለም ያኔ እና የሆነ ቸርች ሄዶ አገልግሎ ሰው አያቅለት በግሩ ነው የሚሄደው የባስ የለውም የታክሲ የለውም የሚበላው ራሱ አያቅም ግን ቸርች በቃ ሰላም ብለው ሰዎች ይሄዳሉ አያቁም እና ቸርች ገብቻለ አምልከ ልክ ስንጨርስ በቃ ሰላም ሰላም እየተባባል አንድ ሴት መጣችና ጨበጣ አርጋ የሆነ ነገር ሰጣችሁ እሺ ጊዜ ስጥልኝ ብሎ ዞር ብሎ ብር ነው ሀያ ብር ደግሞ ያን ጊዜ አስበው ምግብህን አብልቶ ትራንስፖርትን ችሎ በቃ በደንብ የሚያዝናና ብር ደው ብራቫል ብሎ ጌታ ይባረክ ብሎ ሲሄድ አንድ ሴት እዛ ጋ ቆማለች ሰላም ናችሁ እንዴት ነው እያለ ሰላም ደና ልጅ ታማብኝ መድኃኒት መግ ሀያ ብር አጣሁ እና አሁን በቃ መድኃኒት በምን እንደምገዛ ግራ ገብቶኝ ነው አለችው ስትለው መንፈስ ቅዱስ ሀያ ብር ውስጥ ጣት አለው እግዚአብሔር ያሳየ አሁን ባላየ ባልሰማ እንዳይጠፋ የት ይሄዳል ተመንፈስ ቅዱስ ሰው ቢሆን ትሸውደዋል ተዚህ ወደት ትሄዳል ከዛ ዝም አልኩና ቆምኩ አለ ወደዛ እንደ መንጎራደድ አልኩ አለ በቃ ምንም ውስጤ ተጨንቃል ከዛ ወጣሁና ይኸው እንቺ ያብር እንቺ መቸም እንቺ ነው ያልኳት አለ ምንም ሰጠኋት አለ እግዚአብሔር ይባርክልኝ በቃ እነም ፈልጎ ማያብር ነበር ምናም ብላ ሄደች የታክሲም የለው ገ የባስም 1አት ሳንቲምም የባስም የለው ተናልጅ አለ በቃ ጌታዎ ከሰጠኝ ምን አለ ኔ ሁን ብጠቀመው ብዬ ዝም ብዬ አለ ወክ እንግዲህ በቃ ምሳብ መልበሏል ሲሄድ አንድ ቸርቻችን ውስጥ ያለ በጣም ሀብታም ሰው ነው አለ ዘመናዊ መኪና ሚዝ መጣና ሴት ጠርጎ እከሌ አልኛል አቤት ናግባ ወደ ነው ምትሄዱ አልኛል ወደ ቤት ሰው ግባ ግባ አልኛል እሺ እየገባ አለ በር ዘጋ ወሰደና ከጥፎ አበላኝ ምፈልገውን አረገና ወደ ቤት ወሰደኝና ባለፈ ከጣሊያን ሁለት ጫማ ተልኮልኝ ጠበቡኝ ሰባት ሰባት ንቶ ብር የሚሸጥ ጫማ ነው በዛ ጊዜ እግዲህ ሀይ እንትኑ ላይ ያለ ጫማ ማለት ነው እስቲ ሞክረው ሲል ሳርገዋለ ልክክ አለ ከዛ ደግሞ መቶ ብር ነው ለመቶ ብር አስጨብቶ በልበሰላም ወደ ቤት ይዳለኛል ወይኔ እኔ ሀያ ብሯን እኮ እየቤር ኖሮ በታክሲ ከሰው ጋር ተላልፌ ነበር አለ ግባ አንዳንድ ጊዜ በረከቶችህን ባለህ ጥቂት ነገር ወጥረ ይዘ እምታስመልጥበት ጊዜ ያንን ተለቀስ ስታደርግ ግን የሰራውት ጌታ እግዚአብሔር ኢሚዲየትሊ መስራት ይጀምራል መታዘዝህ ይፈለጋል ሃሌሉያ ኢየሱስ የተባረከ ስለዚህ በረከት በውስጡ አለው አማኝ የሚታዘዝ የእግዚአብሔርን ድምፅ የሚሰማ መሆን አለበት በረከት በመታዘዝ ውስጥ አለ ይለናል መጽሐፍ ቅዱስ ዘዳግም 28 መቼም ብዙ ጊዜ የምናቀው ቃል ነው ከበረከት ጋር በጣም ተያይዞ የተነገረ ነው የዚህን ህግ መጽሐፍ ሶሪ ከምድር አህዛብ ሁሉ በላይ ከፍ ከፍ ያደርገሃል እነዚህ በረከቶች ሁሉ ይመጡ ባል አይደለም የሚለው ሚለው ቃል ብትሰማ ብትታዘዘው አሁን የምነግርህ ን ቃል ከሰማ ከታዘዝ ከምድር አህዛብ ሁሉ ቀንድ ያደርገሃል እ ጅራት አያደርግህም ይላል በረከቶች በተለይ ይመጡ ባል የሚለው በጣም በቃ የሆነ በተወሰነ ደረጃ ገብቶኛል ይሄ ቃል ያገኙል ነው ሚለው ይመጡባል ይፈልጉሃል ነው የሚለው በሌላ አነጋገር ማለት ነው እና አንተ በትክክል የምትኖር ከሆን ድርቅ ምድር በቃ ህዝብ በረሃብ አለቀ የሚባልበት ምድር ብትሄድ አንተን ፍለጋ ይመጣሉ እዛ ነው የሚለው በረከቶቹ ለመሰል ታዘዋል አንተን እንዲፈልጉ የገባህበት እንዲገቡ እዛ መጥተው ይባርኩሃል ነው የሚለው አስቸጋሪ በሚባል ሁኔታ ውስጥ የእግዚአብሔር በረከት ቤትህን ይሞላል ጉብኝት በቤትህ ይሆናል ሰዎች እየተደነቁ እንዴ የምንሰራው ከኛ ጋር እኩል ነው እንዲም ከኛ በታች ነው እንዴት ነው እንዲህ ይነት ኑሮ የሚኖረው ይላሉ የሰማይ እጆች በቤት ተገልጠው ሀሌሉያ በረከት አለበት የሰራውት ጌታ የእግዚአብሔር ኢሳያስ 1 16 ላይም እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ ይል እንዲህ ብትሉ ብታምፁ ግን ሰይፍ ይበላችኋል ይል የመታዘዝና ያለመታዘዝም ውጤት ነው የሚናገር ይክፈል እሺ ልክ ከታዘዝከኝ የምድር በረከት ያገኛል ትበላለ በቃ ይሄ ፕሪንሲፕል ነው እምቢ ብለህ ግን እግዚአብሔር የሚነግርህን ትተ በራስ መንገድ ከሄድክ ግን በረከት ሳይሆን ሰይፍ ነው የሚያገኝ ይላል ወገኖቼ በእግዚአብሔር መንገድ ኪሳራ የለም እግዚአብሔርን በመከተል በረከት አለ መቼም አንዳንድ ጊዜ በአማኝ የህይወት መንገድ ላይ የምናልፍባቸው ጠንካራ የሆኑ ቻለንጆች ይኖራሉ ይሄን ምንም ላደረገው አልችልም መጽሐፍ ቅዱሳዊ ነው አንዳንዴ የምናልፍባቸው መንገዶች አሉ ግን ደስትኒያችን ከበረከት ጋር ነው የሚሆነው ፍጻሜያችን ግን በእግዚአብሔር የተጎበኘ ነው የሚሆኑ ኢየሱስ ይባረክ ያዕቆብ ምዕራፍ አንድ ከቁጥር 2 ሁለት ጀምሮ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ቃሉን የሚሰማ የማያደርገውም ሰው ቢኖር የተፈጥሮ ፊቱን በመስተዋት የሚያይን ሰው ይመስላል ራሱን አይቶ ይሄዳል ወዲያውም እንደምን እንደሆነ ይረሳል ይልና ቁጥር 25 ላይ ነገር ግን ነጻ የሚያወጣውን ፍጹሙን ንግ ሰምቶ የሚጸናበት በስራው የተባረከ ይሆናል አሜን ትላለሁ ቃሉን ሁለቱም ሰምተዋል እየተባረከውም ያልተባረከውም። ያኛው ቃሉን ላለመታዘዝ የሰጠው ምክንያት አለ ራሳቸውን እያሳታችሁ ይላል አንዳንዴ እኮ ራስን ዲሲቭ ማድረግ አለ ታውቃል ምን ማለት መሰለ ምክን ያሰተ ማለት ማለት ነው አምሮን አንዳንድ ለማሳመን ሞክራል እንደዚህ ነው ከዚህ ከዚህ አንፃር ከዚህ ከዚህ አንጻር ይሄ ችግሬን እግዚአብሔር ያቃል አንዳንድ እኛም ደሞ እንዲምንለውም ነገር አለ እግዚአብሔር ያቃል በደንብ ለማለስለስ ችግሩን ጌታን ሁሉን ጨምረዋል ላለመታዘዝ እኮ ከዛ በኋላ ነገሩን መስተዋት ፊቱን እንደሚያይሰው አይተን እናልፈዋለን ነገር ግን ይላል ነፃ የሚያወጣውን ፍጹሙን ህግ ሃሌሉያ ይሄ ነፃ ነው ይላል ይሄ ህግ ይሄ እግዚአብሔር ቃል ነፃ ውጭውን ፍጹሙን ህግ ሰምቶ የሚጸናበት ሰው ግን በሰራው የተባረከ ይሆናል ይላል ኢየሱስ የተባረከ ይሆን ስለዚህ ወገኖቼ የተባረክን እንድንሆን ለእግዚአብሔር ስርዓት ለእግዚአብሔር ቃል ለመታዘዝ ሁሉ ጊዜ አማኝ ዝግጁ መሆን አለበት እሺ ሶስተኛው ጸሎታችን እንዲሰማ ያደርጋል የማይታዘዙ ልጆች ጸሎታቸው አይሰማም እግዚአብሔርን የሚታዘዙ ግን ጸሎታቸው ይሰማል ነው ሚለን የእግዚአብሔር ቃል ዮሐንስ 157 ጌታ እንደዚህ ብሏል ዮሐንስ 157 በእኔ ብትኖሩ ቃሎችን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁም አለ በእኔ ብትኖሩ ምንድን ነው መኖር ስንለው ቃሎቼን በእናንተ ብታኖሩ ብትሰሟቸው ሜዲቴት በታርጓቸው ብትኖሩባቸው ያን ጊዜ የፈለጋችሁትን ጠይቁኝ እኔ አረጋለሁ አለ ሃሌሉያ አንድ ሁለት አማኝ በቤተ ክርስቲያን ኖረው አንድ አይነት ጸሎት አቅርበው አንደኛው ሊሰማ ቢችል አንደኛው ላይሰማ ቢችል ሁሌም ባይሆንም ብዙ ጊዜ ግን ለእግዚአብሔር ያላቸው ምላሽ ነው አንዳንዴ ጸሎታችንን ይከለክላል በአገር ሰላም የማንታዘዘው ጌታ በአገር ሰላም የእሱን ስርዓት የማንከተል ከሆነ በክፉ ቀን መልስ አይሰጥም ይህንን መጽሐፍ ቅዱስ በተለያየ ቦታ ላይ ይናገራል ዮሐንስ 3 22 ዮሐንስ 3 22 ላይ እንዲህ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 22 ትእዛዙን የሚጠብቅና በፊቱም ደስ የሚያሰኘውን የሚያደርግ ስለሆንን የምንለምነውን ሁሉ እንዲሰጠን እናውቃለን ይላል ትዛዙን የምንጠብቅና በፊቱም ደስ የሚያሰኘውን የምናደርግ ስለሆን የምንለምነውን ሁሉ እንደሚያደርግልን እናውቃለን ይላል። ለምን ስንለው በፊቱ ደስ የሚያሰኘው እናደረጋለን ትእዛዙን እናረጋለልን ስለዚህ ስንለምነው ለእኛ አይቸገርም እግዚብሔር ለማድረግ ሀጢአት የእግዚአብሔርን ጆሮ ይዘጋል አደል ኢሳያስ 59ጠ እንደዛ ይላል ከቁጥር አንድ ጀምሮ የእግዚአብሔር ጆሮ ከመስማት አይኑም ከማየት አልደነ አልታወረችም ይላል ነገር ግን በደላችሁ እንዳይሰማ ፊቱን ከእናንተ መልሷል ይላል ጆሮውን የዘጋው ኃጢአት ነው ይላል ስለዚህ ዛሬም አማኝ በጽድቅ ህይወት መኖር ለራሱ ሲል ለሌሎች ሲል ለራሱ ሲል እንዳለበት የሚነግረን ነው የመጨረሻውን ለዛሬ አራተኛ መታዘዛችን እግዚአብሔርን የማወቅ ምልክት ነው እግዚአብሔርን የማወቃችን ምልክት ነው አንደኛ ዮሐንስ 2 ላይ ትእዛዙን ብንጠብቅ በዚህ እንዳወቅ ነው እናውቃለን ይላል በምን ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን አውቄው የሚል ግን ትእዛዙቱን የሚጠብቅ ዋሽቷል ይላል ውሸቱን ነው አያቀውም ይላል እግዚአብሔርን በትክክል አውቅ የሚል ሰው ለእግዚአብሔር የሚታዘዝ ነው ብሎ ይነግረናል ወገኖቼ እግዚአብሔርን አውቃለሁ ካልን እግዚአብሔርን ለመታዘዝ ሁል ጊዜም ፈቃደኛ መሆን አለብን አንደኛ ዮሐንስ አራት ሰባት ላይ ወዳጆች ሆይ ይላል ፍቅር ከእግዚአብሔር ስለሆነ ይላል አንደኛ ዮሐንስ አራት ሰባት ላነበው ወዳጆቹ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔር እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ ይላል ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል እና አንድ ሰው እግዚአብሔርን አውቅ ያለሁ ብሎ የሚለው በተግባር መገለጥ አለበት ብሎ ይሄ ክፍል ያሳስበናል እንግዲህ በአመፀኛ ልጆችና በሚታዘዙ ልጆች መካከል ሰፊ ልዩነት እንዳለ ውጤትም ላይ እንደሚለያዩ የእግዚአብሔር ቃል ይናገራል ቀጣዩን ደግሞ በሚቀጥለው ጊዜ እናያለን እንጸለያለን።